የምታደምጡት ታዲያስ አዲስ ነው። ጀግናዋ ልጃችን ለተሰንበት ጋደው ላድርግ ያለው ባሳለፍነው ሳምንት ትልቅ መነጋገሪያ ነበር። ትልቅ ድል ነው ያመጣችው። ለተሰንበት እንዴት ነሽ? እንኳን አብጻሐኩም። እሺ፣ አመሰግናለሁ ለዚህ ስለጋበዝክ። ዳንዩ አመሰግናለሁ። ያቃን የለይ እቺ ያለች እንኳን አብጻሐኩም ስል መልስ እንዴ? ከዚህ በላይ በዓል ምን አለ? አብሮ አሜን አሜን። ለተሰንበት የተባልሽው ስምሽ የወጣው እንዴት ነው? ለተሰንበት እኛ አሁን ሰንበት የሰንበት ዕለት የተወለደች አይነት አድርገን ነው የምናስበው። አዎ እንደዛ ነው የሚሆነው። እንግዲህ እንደዛ ነው ማለት ነው። እሑድ ቀን የተወለድሽው? ይቅርታ አድርግልኝ፣ እኔ እንጃ። አባት እናት ያወጡት ስም ነው። ትርጉሙ ብዙ እንትን አላልኩኝም፣ አልጠየቅኩኝም ማለት ነው። አይ ደስ ይላል በጣም። ለተሰንበት ለየት ያለ ስም ነው። የአንቺ ብቻ ስም ነው? እኔ እውነቱን ለመናገር ለተሰንበት ከአንቺ ውጭ ማንም በዚህ ስም ሲጠራ ሰምቼ አላውቅም። እውነት አንቺ አጋጥሞሽ ያውቃል? አይ ይኖራል። እኔ ግን ምንም በቃ ሰይፉ፣ ብዙ ሰይፉ አውቃለሁ። ለተሰንበት ግን አንቺ ብቻ ነሽ። እናመሰግናለን። በጣም ደስ ብሎናል። ጀግናዋ ልጃችን ሳናገኝሽ መቀሌ ሄድሽ እንጂ ብናገኝሽ ኖሮ ደስ ይለን ነበር። ችግር የለም እንግዲህ ትራንዚት ቀጥታ ስለነበረ ነው እንጂ እኔም ደስ ይለኝ ነበር። አዎ ትልቅ ድል ነው ሪከርድ በመስበርሽ፣ ብዙዎች ደስ ብሏቸዋል። ሩጫው እንዴት ነበረ? በእርግጥ ልብሽ ነግሮሽ ነበረ የጥሩዬን ሪከርድ እንደምትሰብሪ? ውስጥሽ ይነግርሽ ነበረ ለተሰንበት? አዎ ማለት የነበረው ውድድር በጣም ደስ የሚል ነበረ። ማለት በሪከርድ ሰብራለሁኝ ብዬን አስቤያለሁኝ፣ ግን እንደዚህ እርግጠኛ አልነበርኩም። እንደዚህ 100% እርግጠኛ አልነበርኩኝም። በዚህ በኮሮና ምክንያት ሊያስቸግር ይችላል ብዬ እንትን አስቤ ነበር። ልንሰብረው መሞከር ነው እንጂ እንደሚሰበር እቅድ ነበረብን። አሁን ብዬ እንትን አላልኩኝ ነበር። ልምምድ እንዴት ነበር የሰራሽው ከአሁን በፊት? አሁን መቀሌ ነው ሙሉ ለሙሉ ልምምድ የምትሰሪው እና እንዴት ነው በፊት ከምትሰሪው ልምምድ ጋር አሁኑ ልምምድን ሁለቱን እያነጻጸርሽ ንገሪኝ እስኪ። አዎ ልምምዱ አዎ በጣም አሪፍ ነው። እንግዲህ ከከተማ መቀሌ ትንሽ ወጣ ብለን ወደ ደቡባዊ ዞን እንትን እንላለን። ወደ ማጫው አካባቢ ነው የምንሰራው። እንትን ነው በጣም ደስ የሚል ወይዘር ያለው አካባቢ ነው እና ትንሽ ወጣ ብለን ገጠሩ ላይ ነው የምንሰራው እና በዚህ በዛ በእንትን ባሳለፍ ነው 3-4 ዓመት በዛ ቦታ ላይ ነው የምንሰራው። 2010 ላይ አትሌት ኃይለ ገብረስላሴ ወደዛ መጥቶ እኛን እንትን ብርታትን ሰጥቶናል ማለት ነው። አማርኛ በደንብ ስለማላ ነው። ችግር የለም እንትን ብለ አበረታታቸዋል። አግኝተናል ማለት ነው እና መጥተዋል፣ አይተዋል። እሱን ቦታው ደስ የሚል ነው። ጥሩ የሆነ ጠንካራ የሆነ ትሬኒንግም ሰርተናል ማለት ነው ለዚህ ውድድር። እንደው ስለ ራስሽ ማወቅ የሚፈልጉ ሰዎች አሉ። ለተሰንበት 24 ዓመትሽ እንደሆነ ይነገራል። እውነት ነው? 24 አይ አይደለም፣ 22 ነው። 22 ነው 24 ታዲያ እያለ መጥፎ ሰው የሚያወራው ጨምሮ የሚያወራው ለምንድን ነው? ኧረ ምን ችግር አለው ታዲያ? ችግር የለውም ቢጨምር እድሜ ጸጋ ነው የምትይው? ችግር የለውም ባለፈው ጨምርም ችግር የለውም ግን አዎ እድሜ ጸጋ ነው። 22 ከሆነ ደግሞ ጥሩ ነው፣ ይበልጥ የምትሰሪበት ሰፊ እድሜ ይኖራል ማለት ነው። እውነት ውስጥ ነው። ባለፈው ከአሰልጣኝሽና ከማኔጀርሽ ኃይላት ጋር ሳወራ የግል ስልክ የላትም አለኝ። ስልክ የለሽም? አዎ አዎ። ለምንድን ነው? እውነት ነው። አዎ ይሄ ማለት ይህ አንድ ጠቃሚ ነው ብለን ከያዝ ነው ወይም ካስቀመጥኩት እንትን ነው ማለት ነው። ማለት ትንሽ አያስፈልግም ብያ ወይም አያስፈልግም ብለን እንትን ብለነዋል። ስልክ አልጠቀምም ማለት ነው። ፌስቡክ የለሽም? በዚህ አጋጣሚ አዎ ማውራት የምፈልገው ፌስቡክ ምናምን በሌላ ሰው ተጽፎ እንትን ይገኛል። በሀይለኮች ሞባይላቸው አለሁኝ አሳይቶኛል። እና ይሄ እውነት እንዳልሆነ በሌላ ሰው የሆነ ሰው እየተጠቀምበት ነው እንጂ እኔ ስልክ ለራሱ ስለሌለኝ ማለት ስለማይጠቅመኝ ለዚህ ስለማያበቃኝ ነው እንጂ እንትን ሌላ ችግር የለውም። ደጋች ምንም ከሱ የሚገኝ ነገር እንትን ሲባል ግን አይ ትንሽ በፖለቲካም እንትን እያረገ ሰውየው ማለት ነው እንትን ስላለ ለህዝቡ እንድታስታውቅልኝ ደስ ይለኛል። በደንብ በስም የሚጻፈው ነገር እኔን አይወክልም
እኔ የማውቀው ስፖርቴን ብቻ ነው፣ ድል ብቻ ነው፣ ሪከርድ ብቻ ነው ነገ ያለው። ፖለቲካ ለፖለቲከኞች እያልሽ ነው? አዎ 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 አዎ። ስን መልእክት መስላለፍ እኔም ጋብቻ ነበር እንደው። አይ በጣም ደስ ይላል። ያ ብዙ ሰው ይገባዋል ብዬ አስባለሁ። ከዛ ውጪ ለተሰንበት ባለቤቷ ነኝ ብሎ ሁሉ የወጻፈ ሰው ያይቻለሁ። እኔም ባሏ ይላል። ግሪ አይደለም ውሸት ነው ያለኝ ማለት ነው። አላገባሽ ማለት? አዎ ስራ ነው እንግዲህ። አሁን ሪከርድ ብቻ ነው ስራ ነው። አዎ በቀጣይ ያስቀመጥሻቸው ጎሎች አሉሽ? ማሳካት የምትፈልጊያቸው ነገሮች? አዎ ቀጣይ እንደ ያለም ፈቃድ ሆኖ ሁሉም ነገር ያለ እግዚአብሔር የሚሆን ነገር የለምና 10,000 ቢሆን ያው በተለያዩ ፊልድ 1 ኪሎ ሜትርም ሊሆን ይችላል የተለያዩ ውድድሮች ዓለም ሻምፒዮን አገር አቋራጭና ኦሎምፒክ የበለጠ ኦሎምፒክ ስለሆነ ጆግነች አትሌቶቻችን እንደ ቀነኒሳ በቀለ የሱም አድናቂ ነኝ እንደነ መሰረት ደፋር ጦርነሽ ሁሉም አትሌቶች በኃይለ አልማዘየና እንግዲህ ብዙ ናቸው ደስ ይላል እና እንደነሱ አገሬን ማስጠራት ነው በጣም ያሳካልሽ እግዚአብሔር ያሳካልሽ አሜን። እንደውም ሪከርዱ እንደሰበርሽ እኮ የዲባባ ቤተሰብ እንኳን ደስ አለሽ ብለውሻል። በጣም ደስ ብሎኛል በሱ። አዎ ኮች አሳይተውኛል ደስ ብሎኛል። እኔም አመሰግናለሁ። ስትሄጂ ቤታችን አልወጣም ማለት ነው። አዎ ከኛው ወደኛው ነው ደሞ ይቀጥላል። ምን ችግር አለ? የኛ ሪከርድ ሰው ዱላ ቀበብል ነው አይደል የሚወዳደረው? እኛ ግን ሪከርድ ቀበብል ነው የምንወዳደረው። አዎ እነሱ ካንዱ ወዳንዱ። ስትሄጂ ኤርፖርት አካባቢ ችግር ነበርና በዛ ተቀይመሻል? ይቅርታ ግን ተጠይቀሻል? ይቅርታውንስ ተቀብለሻል ወይ? አዎ እዛ እንትን ችግር የለም እኮ ያው አንዳንድ ጊዜ ትንሽ ነገር እንትን ሲለን እንትን ማለት የለብንም መቆጭ የለም ቀላል ነገር ነውና ደግሞ እኔ ብዙ እንትን አልሰማሁትም ነበረ ኮች እንዲያሳርፍ ውድድር ስለነበረ አሳርፍኝ እኔ ጨርሰዋለሁኝ ብለኝ ነበርና ሲነጋገር ነበረ ምን እንዳለው እንትን አላልኩኝም ነበር በደም ግልጽ አልነበረ ማለት ነው። እና ችግር የለውም ይቅርታ ብለውኝ በቃ ባደረግሽው እንትን ይቅርታኛ እንደዚህ እንትን አላልንም እና የግለሰብ ነው የሚመስለኝ ችግር የለውም ይቅርታውንም ተቀብየዋለሁኝ ይቅርታ ችግር የለውም ብያለሁኝ። ደግሞ ቀላል ነገር ነው ችግር የለውም ማለት ነው። ያጋጥማል? አዎ ያጋጥማል ችግር የለውም። አውስኪ ስለ ራስሽ ንገሪኝ። ጧት ተነስተሽ በቀን ምን ያህል ልምምድ ታደርጊያለሽ? የምትወጂው ምግብ ምንድነው? በሳምንት አንድ ቀን ብቻ እሁድ ብቻ እናሳርፋለን እና በአንድ ቀን እንግዲህ የረዘመ እስከ 30 ኪሎ ሜትር ትሬኒንግ አደርጋለሁ። ትንሽ የሚባለው ደግሞ እንግዲህ በትራክ ላይ የምሰራው ትሬኒንግ ነው የሚሆነው እስከ 5000 በትራክ ማለት ነው እስከ 5 ኪሎ ሜትር ማለት ነው እሰራለሁ። ያነሰ የበዛ ደግሞ 30 ኪሎ ሜትር ድረስ እሰራለሁ። የምትወጂው ምግብ ምንድን ነው? ያው እንግዲህ የሀገራችን የጤፍ እንጀራ ነው የሚሆነው። ጥህሎ እንዴት ነው? ጥህሎ አሪፍ ነው በጣም ቆንጆ። ሽሮ ወጥ እንዴት ነው? ክትፎ ምንድን ነው የምትወጂው? እንግዲህ በስፖርት ለእኛ ለአትሌቶች ለአትሌት የሚመቸት ፓስታ መኮረኒ ስለሆነ ሁሌ እሱ ነው እንትን የምንለው የምናዘወትረው ማስጋም። አሁን እንደው የሚነገር ሱስ አለሽ? አሁን ይሄ እንደዚህ አይነት ሱስ የምትየው? እኔ አሁን ብዙ የቡና ሱስ አለብኝ እኔ። እንጀራ ነው የእንጀራና የሩጫ ሱስ ነው ያለሽ ማለት ነው? አይ በጣም ደስ ይላል። ዘፈንስ ምርጫ አሁን በትርፍ ሰዓትሽ ከሩጫ ውጪ ምን ያዝናናሻል? አይ አብዛኛው እንግዲህ መዝሙር ነው እንትን የምለው መዝሙር ነው የምሰራው። የኦርቶዶክስ ተዋህዶ እንትን ነኝ። መዝሙር ነው አብዛኛው ጊዜ የምሰማ በትርፍ ሰዓት ካለኝ መዝሙር ነው የምሰማው። እየሮጥሽ ብዙ ጊዜ የምታስቢው ምንድን ነው? ስለ ድሉ ነው የምታስቢው? አሁን ለምሳሌ በቀደም እየሮጥሽ በውስጥሽ የሚመላለሰው ነገር ምንድን ነው? በቃ አሸንፌ ሪከርድ ሰብሬ የሚለው ነገር ይመጣል ውስጥሽ? አዎ እልህ ይሰማኛል። እልህ አለ? የጃፓኑ ኦሎምፒክ ላይ በደንብ እንጠብቅሽ ከእግዚአብሔር ጋር። አሜን አመሰግናለሁ። በቅርቡ ትመጫለሽ ወደ አዲስ አበባ? አይ እንግዲህ ትሬኒንግ የትሬኒንግ ቦታችን እዛ መቀሌ ስለሆነ ደግሞ መቀሌ ከተማም አይደለም እንወጣለን። እንግዲህ እንደ ፕሮግራሙ
ነው የሚሆነው ማለት ነው። ውድድር ካለን እንመጣለን እንግዲህ። ስትመጪ ደግሞ በቴሌቪዥን እንግዳ ይሆነሽ ከአሰልጣኝሽ ከኃይላት ጋር ብዙ የምናወራው ነገር ይኖራል ለተሰንበት። እሺ። እና በዚህ ደግሞ አንተን በቴሌቪዥን አንተን ከታተላለሁኝ ስለጋበከኝ በጣም እኔም እንግዲህ ኮርተንብሻል። በመጣው ድል ያልተደሰተ የለም። እንዲህ አይነት ድሎች ናፍቀውን ነበረ። ደግሞ ሌላ አልሰበረውም። ከእኛው ወደኛው መሆኑ ብዙዎችን አስደስቷል። እና ኢትዮጵያ ማህፀነ ለምለም እንደሆነች ታይቷል በእናንተ ማለት ነው። ተተኪ በደንብ አለ። አዎ አለ፣ ብዙ አለ። ከኔ ይበልጥ ሌላም ብዙ አለ። እንደው በህይወትሽ ማመስገን የምትፈልጊያቸው ለዚህ ስኬት ላበቁሽ ማመስገን የምትፈልጊያቸው አካላት ካሉ የስንብት ጥያቄ ነው ለተሰንበት። አመሰግናለሁ። ማመስገን የምፈልገው ለአሰልጣኝ ለኃይለ እያሱ በጣም አርጌ አመሰግናለሁ ያልተላለሁኝ እና ለትራንስ ኢትዮጵያ ስፖርት ክለብ ለመላው ኢትዮጵያ ሕዝብ ከጎኔ ሆኖ ለዚህ ደረጃ ላበቃኝ እና ይሄ ስኬት ለማሳካት ስላደረገኝ በጣም አመሰግናለሁ። በሌላ ድል እስከምንገናኝ ድረስ ጤናውን ሰላሙን እመኝልሻለሁ። ለትዬ መልካም ምሽት። አመሰግናለሁ።